ይህንን ቪዲዮ ከወደዱትና ጠቃሚ ነው ብለው ካሰቡ ሰብስክራይብ የሚለውን በተንና የደወል ምልክቱን በመጫን ቻናሉን ይቀላቀሉ። በተጨማሪም ሼር በማድረግ ለሌሎች ያጋሩ። ጤና ይስጥልኝ፣ እንኳን ወደ ኢትዮ ናውሌጅ ቻናል ደህና መጣችሁ። ዛሬ በዚህ ቪዲዮ ቱቶሪያል ስለ ዋይል ሉፕ እናያለን። ዋይል ሉፕ ምንድነው? ዋይል ሉፕ ማለት አንድን ነገር በተደጋጋሚ ለመስራት የሚያስችለን ስቴትመንት ነው። ስለዚህ አንድን ነገር በተደጋጋሚ መስራት በምንፈልግበት ጊዜ ዋይል ሉፕን ተጠቅመን መስራት እንችላለን። ከዚህ በፊት በቪዲዮ ቱቶሪያል 5 ላይ ስለ ፎር ሉፕ አይተን ነበር። ፎር ሉፕን ተጠቅመን እንዲሁ አንድን ነገር በተደጋጋሚ እንዴት መስራት እንደምንችል እንዲሁ አይተን ነበር። በፎር ሉፕ እና በዋይል ሉፕ መካከል ምንም ልዩነት የለም። ግን አንዳንድ ጊዜ ዋይል ሉፕ ከፎር ሉፕ ተሽሎ የሚገኝበት ጊዜ አለ፣ እንዲሁም ደግሞ ፎር ሉፕ ከዋይል ሉፕ ተሽሎ የሚገኝበት ጊዜ አለ። ስለዚህ እኛ ኮዳችንን በምንጽፍበት ጊዜ የምንፈልገውን ስቴትመንት የሚመቸንን መርጠን የምንፈልገውን ስራ በተደጋጋሚ መስራት እንችላለን ማለት ነው። ስለዚህ ዛሬ በዚህ ቪዲዮ ቱቶሪያል ዋይል ሉፕን እንዴት መጠቀም እንደምንችል ለማሳየት ይሄንን ሰርኪዩት እንጠቀማለን። ይሄንን ሰርኪዩት ደግሞ ቢልድ ለማድረግ የሚያስፈልጉን እቃዎች አሉ። አንደኛው አንድ ፑሽ በተን ያስፈልገናል፣ አንድ ኤልኢዲ ያስፈልገናል፣ 220 ኦhm ሬዚስተር ያስፈልገናል፣ አንድ 10K ሬዚስተር ያስፈልገናል፣ አርዲኖ እና ኮኔክቲንግ ዋየርስ ያስፈልጉናል። ስለዚህ እነዚህን እቃዎች ተጠቅመን ይሄንን ሰርኪዩት ቢልድ ካደረግን በኋላ ኮዳችንን መጻፍ እንችላለን ማለት ነው። ግን ከዛ በፊት ኮዳችንን ከመጻፋችን በፊት ይሄንን ሰርኪዩት በደንብ ለመረዳት የዚህን ስኬማቲክ ሰርኪዩት እንመልከት። ይሄን ስኬማቲክ ሰርኪዩት እንደምንመለከተው የአርዲኖ ቪሲሲ ፒን በ10K ሬዚስተር ውስጥ አድርጎ ከአርዲኖ ፒን 7 ጋራ ኮኔክት ካረገ በኋላ ኢንሲሪየስ ፑሽ በተናችን ዊዝ ግራውንድ ኮኔክት ተደርጓል። እንዲሁም ደግሞ ሌላኛው የአርዲኖ ፒን 8 በ220 ኦhm ሬዚስተር ውስጥ አድርጎ ከኤልኢዲው ጋራ ኮኔክት ተደረገ በኋላ ዊዝ ግራውንድ ኮኔክት ተደርጓል። እኛ በዚህ ሰርኪዩት ምንድነው የምናደርገው? ይሄንን ፑሽ በተን በምንጫንበት ሰዓት ኤልኢዲው ብሊንክ እንዲያደርግ ነው የምንፈልገው። እንዲሁም ደግሞ ፑሽ በተኑን በምንለቅበት ሰዓት ኤልኢዲው እንዲጠፋ ነው የምንፈልገው። ስለዚህ ዋይል ሉፕን ተጠቅመን እንዴት ይሄንን ማድረግ እንደምንችል እናያለን። ግን ከዛ በፊት ይሄ ሰርኪዩት ራሱ እንዴት እንደሚሰራ እንመልከት። መጀመሪያ ስዊቹን ሳንጫነው ከረንት ከቪሲሲ በ10K ሬዚስተር ውስጥ አድርጎ ወደ አርዲኖ ፒን 7 ፍሎ ያደርጋል። በዚህም ምክንያት የአርዲኖ ፒን 7 5 ቮልት approximately 5 ቮልት ያነባል ማለት ነው። ስዊቹን ደግሞ ክሎዝ በመናረግበት ሰዓት ምንድነው የሚሆነው? ከረንት ከቪሲሲ ተነስቶ በ10K ሬዚስተር ውስጥ ካደረገ በኋላ በፑሽ በተን ውስጥ አልፎ ወደ ግራውንድ ፍሎ ያደርጋል ማለት ነው። ስለዚህ በዚህ ምክንያት የአርዲኖ ፒን 7 ላይ የምናነበው ቮልቴጅ approximately 0 ነው ማለት ነው። ስለዚህ እነዚህን ሁለቱን ቫልዩዎች ሪድ እናደርግና ሪድ ባደረግነው ቫልዩ መሰረት ዋይል ሉፕን ተጠቅመን እንዴት አንድን ነገር በተደጋጋሚ መስራት እንደምንችል እናያለን። ስለዚህ አሁን መጀመሪያ ይሄንን ፕራክቲካል ኤግዛምፕል ከመጻፋችን በፊት ዋይል ሉፕን ራሱ እንዴት መጠቀም እንደምንችል እንይ። ስለዚህ መጀመሪያ ዋይል ሉፕን ለመጠቀም ሳይንታክሱ ማወቅ ያስፈልገናል። ሳይንታክሱ ምንድነው? መጀመሪያ ዋይል ብለን እንጽፋለን። ዋይል ከዛ ብራኬት እናረጋለን፣ ዜን ከርሊ ብሬስስ እንከፍታለን። እዚህ ብራኬት ውስጥ ምንድነው የምንጽፈው? ኮንዲሽን ነው የምንጽፈው። ያ የጻፍነው ኮንዲሽን እስከተሟላ ድረስ ትሩ እስከሆነ ድረስ እዚህ ውስጥ የጻፍነው በሙሉ ስቴትመንት ኤክስኪዩት ይደረጋል ማለት ነው። ግን እዚህ ውስጥ የጻፍነው ኮንዲሽን ካልተሟላ ፎልስ ከሆነ እዚህ ውስጥ ያለው ስቴትመንት ኤክስኪዩት አይደረግም። ኮዱ ወደሚቀጥለው ስቴፕ ላይ ሄዶ ያለውን ኮድ ኤክስኪዩት ያደርጋል ማለት ነው። ስለዚህ መጀመሪያ እዚህ ጋር መተን ምንድነው የምንጽፈው? ኮንዲሽናችንን እንጽፋለን። እንዴት ኮንዲሽናችንን እንጽፋለን አሁን እናያለን። ዜን እዚህ ጋር መተን ምንድነው የምንጽፈው? ስቴትመንት ነው የምንጽፈው። ስቴትመንታችንን ከጻፍን በኋላ ሌላኛው ሶስተኛው ስቴፕ ምንድነው? አፕዴት ማድረግ አለብን። አፕዴት ስል ምን ማለት ነው? ከዚህ በፊትም ፎር ሉፕ ላይ አይተነዋል። ኢንክሪመንት ወይም ዲክሪመንት ማድረግ አለብን፣ ወይም ኮንዲሽኑ ያለበትን ስቴት መያዝ አለብን። ስለዚህ ሆልድ ካደረግን በኋላ ለሚቀጥለው አይተሬሽን ነገሮችን አመቻችተን እንጠብቀዋለን ማለት ነው። ስለዚህ የሚቀጥለው ሶስተኛው ስቴፕ ምንድነው የሚሆነው ማለት ነው? አፕዴት ነው የሚሆነው ማለት ነው። እዚህ ጋር ሶስተኛው ስቴፕ ላይ አፕዴት እናደርጋለን ማለት ነው። እዚህ ውስጥ የምንጽፈውን ኮንዲሽን ግን ዲክለር ማድረግ አለብን። እንደ ፎር ሉፕ እዚህ ውስጥ አይደለም ዲክለር የምናደርገው። እዚህ ውስጥ የምንጽፈውን ኮንዲሽን ዲክለር ማድረግ ያለብን ከዋይል ሉፑ ውጪ ነው ማለት ነው። ስለዚህ ያንን ኮንዲሽን ውጪ ዲክለር እናደርግና ዋይል ሉፕን ተጠቅመን ኮንዲሽኑን ቴስት እናደርግና ኮንዲሽኑ ትሩ ከሆነ ስቴትመንቱ ኤክስኪዩት ይደረጋል። ፎልስ ከሆነ ይሄ ስቴትመንት ኤክስኪዩት አይደረግም ማለት ነው። በእያንዳንዱ አይተሬሽን ላይ ደግሞ
አፕዴት እያደረግን እንሄዳለን ማለት ነው። ስለዚህ አንድ ይሄንን የዋይል ሉፕን ሳይንታክስ አንደርስታንድ ካደረግን እንዴት አድርገን እሱን ደግሞ መጠቀም እንደምንችል እናያለን ማለት ነው። ኦኬ አሁን ፕራክቲካል ኤግዛምፕል ከማየታችን በፊት ዋይል ሉፕን እንዴት መጠቀም እንደምንችል ቀላል የሆነ ኤግዛምፕል እንስራ። ምንድነው የምናደርገው? የእንግሊዘኛ አልፋቤት የሆኑትን ከኤ እስከ ዜድ ፕሪንት እናድርግ በሲሪያል ሞኒተር ማለት ነው። ስለዚህ በዩजुዋል መንገድ ብንሄድ ኖሮ 26 ጊዜ serial.print len እያልን 26 ጊዜ መጻፍ ይጠበቅብን ነበር። ግን ዋይል ሉፕን ተጠቅመን እንዴት አንዴ ጽፈን 26 ጊዜ ፕሪንት ማድረግ እንደምንችል እኔ ስለዚህ አሁን መጀመሪያ በሲሪያል ሞኒተር ዲስፕሌይ ማድረግ ስለሚጠበቅብን ሲሪያል ሞኒተራችንን ኢኒሺየት ማድረግ አለብን። ስለዚህ እሱን ለማድረግ serial.begin ካለም በኋላ ቦዲ ሬታችንን ሴት ማድረግ አለብን። ያማ ደግሞ 9600 ነው። ዜን እዚህ ጋር መተናው ምንድነው የምናደርገው? ቫሪያብላችንን ዲክሌር ማድረግ አለብን። ከዛ ደግሞ ዋይል ሉፕን ተጠቅመን ኤክስኪዩት ማድረግ አለብን ማለት ነው። ቫሪያብላችን ሊሆን የሚችለው አልፋቤት ስለሆነ ካራክተር ዳታ ታይፕ ነው። ስለዚህ ካር እንበል። ከዛ ቫሪያብል ኔሙ ደግሞ አልፋቤት እንበለው። አልፋቤት ብለን ኢኒሺየት ማድረግ አለብን። እሱን ደግሞ እንዴት አድርገን ኢኒሺየት የምናደርገው? በሲንግል ኮት ነው። የሚጀምረው ደግሞ እሱ ኬት ነው? ከኤ ነው። ምክንያቱም ኤ ቢ ሲ ዲ እያለ ስለሚቀጥል ማለት ነው። ዜን ይሄንን አንዴ ኢኒሻላይዝ ካደረግን በኋላ በዋይል ሉፕ ቼክ ማድረግ አለብን። ስለዚህ ዋይል ብለን ከርሊ ብራኬቶችን ከከፈትን በኋላ እዚሁ ኮንዲሽናችንን ማስቀመጥ አለብን። ኮንዲሽናችን ደግሞ ሊሆን የሚችለው ማን ነው? አልፋቤት ነው። አልፋቤት ደግሞ የት ድረስ ነው የሚሄደው? ሌዛን ኦር ኢኳል ቱ ዜድ ድረስ ነው ማለት ነው። ስለዚህ ካፒታል ዜድ እናደርጋለን። ኦኬ ዜን እዚህ ጋር መተን ምንድነው የምናደርገው? በሲሪያል ሞኒተር እሱን ዲስፕሌይ ማድረግ አለብን። serial.print len every time new line search እንዲያደርግልኝ len ልና እዚህ ጋር መጥቼ ማሳልፈው ማንን ነው? አልፋቤትን ነው ማለት ነው። ስለዚህ አልፋቤትን አምጥቼ ኮፒ and then paste አድርጋለሁ። ይሄንን ካደረኩኝ በኋላ ግን በሲሪያል ሞኒተር ላይ ፕሪንት ሲደረግ ትንሽ ለማዘግየት ዲሌይ ተጠቀማለሁ። ዲሌይ ካልኩኝ በኋላ let's say 250 ሚሊ ሰከንድ እናድርገው። ከዛ በኋላ የምናደርገው ነገር ምንድነው? አፕዴት ማድረግ አለብን። ስለዚህ አፕዴት ለማድረግ ምንድነው የምናደርገው? መጀመሪያ አልፋቤት የሚባለውን ቫሪያብል ኮፒ እናደርግና ፔስት ካደረግን በኋላ ፕላስ እንለውና ሰሚኮሎን እናደርጋለን ማለት ነው። ምንድነው ያደረግነው? ጀስት ቫሪያብላችንን ዲክሌር አደረግን። ይሄ ቫሪያብል ዲክሌር የተደረገው ደግሞ እንደ ካራክተር ነው። ስለዚህ ይሄ አልፋቤት የሚባለው ቫሪያብል ኤን ይዟል መጀመሪያ ላይ። ከዛ በኋላ ምን እየተደረገ ነው የሚሄደው? እስከ ዜድ እስከሚያንስ ድረስ አንድ እየተጨመረ 250 ሚሊ ሰከንድ እየቆየ በሲሪያል ሞኒተር ላይ ዲስፕሌይ ያደርግልኛል ማለት ነው። ስለዚህ አሁን ምንድነው የምናደርገው? ይሄንን አፕሎድ እናደርግና በሲሪያል ሞኒተር ሪዛልቱን እናያለን ማለት ነው። ስለዚህ ይሄንን ለማድረግ ኮምፓይል ኤንድ አፕሎድ ካረግነው በኋላ በሲሪያል ሞኒተር እናያለን ማለት ነው። ኦኬ አሁን ሲሪያል ሞኒተራችንን ከፍተናል። እስከ ዜድ ድረስ ፕሪንት ያደርግልናል። እንደምናየው ኤቢሲዲ እያለ ነው እስከ ዜድ ድረስ። ከዜድ በኋላ ግን ወደ ኋላ ነው የሚመለሰው ኤቢሲዲ። እንደምናየው ተመልሶ ኤቢሲዲ እያለ መጣ ማለት ነው። ስለዚህ ዋይል ሉፕን ተጠቅመን አንድ ስቴትመንት ጽፈን የምንፈልገውን ነገር በተደጋጋሚ መስራት እንችላለን ማለት ነው። ስለዚህ አፕዴት ያልኩበት ቦታ ላይ ደግሞ ጀስት እዚህ ጋር ኢንክሪመንት እንዳደረግነው ብሎ ዲክሪመንት ማድረግ እንችላለን ማለት ነው። ስለዚህ ዋይል ሉፕን እንደዚህ አንደርስታንድ ካደረግን አሁን ፕራክቲካሊ የሆነ ኤግዛምፕላችንን ሰርተን ዋይል ሉፕን ደግሞ በጣም ከኛ ጋር እንዴት ፋሚሊያራይዝ ማድረግ እንደምንችል እናያለን ማለት ነው። ኦኬ ስለዚህ አሁን ስለ ዋይል ሉፕ ሳይንታክስ አውቀናል። ሰርኪዩታችንን ቢልድ አድርገናል። የሚቀረን ነገር ምንድነው? ኮዳችንን መጻፍ ነው። ስለዚህ መጀመሪያ ምን እንበል? ኮሜንት እናድርግና ዲክለር ቫሪያብል አንድ ይሄንን ኮሜንት ካደረግን በኋላ የሚቀጥለው ስቴፕ ምንድነው? ሰርኪዩታችንን እንደምንመለከተው የአርዲኖ ፒን 7 ከፑሽ በተኑ ጋር ኮኔክት ተደርጓል። እሱን ዲክለር ማድረግ አለብን። ስለዚህ ባይት ፑሽ በተን ኮኔክት የተደረገው ደግሞ ፒን 7 ላይ ነው። ስለዚህ እሱን ዲክለር አድርገናል። ሌላኛው ቫሪያብል የሚያስፈልገን ምንድነው? የኤልኢዲ ፒን ነው። ያ ደግሞ ኮኔክት የተደረገው ፒን 8 ላይ ነው። ስለዚህ ባይት ኤልኢዲ ፒን ኮኔክት የተደረገው ደግሞ የት ነው? ፒን 8 ላይ ነው። ስለዚህ እሱን ዲክለር አድርገናል። ሌላ ሶስተኛ ቫሪያብል ደግሞ የፑሽ በተኑን ስቴት ሆልድ የምናደርግበት ቫሪያብል ያስፈልገናል። ያ ፑሽ በተን ደግሞ ወይም ሃይ ወይም ሎ ወይም 0 ወይም 1 ነው ሊሆን የሚችለው። ስለዚህ ቡሊያን ዳታ ታይፕ እንጠቀም። ስለዚህ ቡሊያን ከዛ በኋላ በተን ስቴት እንበለው ቫሪያብል ነሙን በተን ስቴት። ኦኬ ስለዚህ አሁን እሱን ኢኒሻላይዝ ማድረግ አይጠበቅብንም ምክንያቱም የምናነበውን ቫልዩ አናውቀውም እኛ። ስለዚህ እሱን ካደረግን በኋላ ፒን ሞዳችንንና ሲሪያል ሞኒተራችንን ኢኒሺየት ማድረግ አለብን። ስለዚህ serial.begin ካለም በኋላ እዚህ ውስጥ የምናስገባው ቫልዩ ስንት ነው? ቦዲ ሬታችን 9600 ነው። ዜን ፒን ሞዳችንን አሳይን ማድረግ አለብን። ፒን ሞድ አንደኛው ፒን ሞዳችን አሳይን የምናደርገው ማን ነው? የፑሽ በተኑ ነው። ፑሽ በተኑ ደግሞ በአርዲኖ ፒን 7 ላይ ሪድ ስለምናደርገው እንደ ኢንፑት ነው። እሱን ኢኒሻላይዝ የምናደርገው ወይም አሳይን የምናደርገው። ስለዚህ ኢንፑት ኦኬ። ስለዚህ አሁን
ሌላኛው ፒን ሞዳችን ደግሞ ማን ነው የኤልኢዲ ፒን ነው እሱ ደግሞ ኮኔክት የተደረገው የት ነው ፒን 8 ላይ ነው ስለዚህ ፒን ሞድ ብለን በሰሚኮሎን ከዘጋን በኋላ የኤልኢዲውን ፒን አምጥተን ኮፒ አድርገን ፔስት እናድርግና እንዴት ነው እሱን ደግሞ አሳይን የምናደርገው እንደ አውትፑት ነው ማለት ነው አውትፑት ኦኬ ይሄንን አንዴ ካደረግን በኋላ ናው የሚቀረን ነገር ምንድነው ሜን ኮዳችንን መጻፍ ነው ማለት ነው ኦኬ ማሁን ሜን ኮዳችንን በመንጽፍበት ሰዓት የመጀመሪያው ነገር ምንድነው የምናደርገው ዲጂታል ሪድ ስቴትመንታችንን ተጠቅመን የፑሽ በተኑን ቫልዩ ሪድ ማድረግ አለብን ሪድ ያደረግነው ቫልዩ ደግሞ በተን ስቴት ላይ ነው የምናስቀምጠው ማለት ነው ስለዚህ ዲጂታል የምናነበው ቫልዩ ደግሞ የማን ነው ፑሽ በተኑ ነው ስለዚህ ፑሽ በተን ካልን በኋላ እዚህ ጋር አምጥተን የምናስቀምጠው ማን ላይ ነው ደግሞ ማለት ነው በተን ስቴት ላይ ማለት ነው በተን ስቴት ኦኬ ካልን በኋላ እናስቀምጥም ማለት ነው ናው ይሄንን ያነበብነው ቫልዩ በተን ስቴት ላይ አስቀምጠናል በዚህ በተን ስቴት ቫልዩ መሰረት ዋይል ሉፕን ተጠቅመን ኤልኢዲውን ብሊንክ ልናደርግ ነው ስለዚህ ዋይል ሉፓችንን አሁን መጻፍ አለብን ማለት ነው ዋይል ብለን ብራኬት እንከፍታለን ዜን ከርሊ ብሬስስ እናደርጋለን ናው እዚህ ብራኬት ውስጥ ምን ጽፈው ምንድነው ኮንዲሽን ነው ኮንዲሽናችንን ለማወቅ ደግሞ የግዴታ ሰርኪዩታችንን ማየት አለብን ሰርኪዩታችንን እንደምንመለከተው የአርዲኖ ፒን 7 በ10K ሬዚስተር አድርጎ ከቪሲሲዩ ጋር ተገናኝቷል ስለዚህ ፑሽ በተኑን ባልተጫንበት ሰዓት ሃይ ነው ያ ማለት ደግሞ approximately 5 ቮልት ነው ስለዚህ ሳንጫነው ስንቀር ሃይ ነው የሚሆነው ማለት ነው በመንጫንበት ሰዓት ደግሞ ምንድነው የሚሆነው ያ ቫልዩ ሎ ነው የሚሆነው ያ ማለት ደግሞ 0 ወይም ደግሞ ፎልስ ነው የሚሆነው ማለት ነው ስለዚህ በተን ስቴታችንን አምጥተን እዚህ ጋር ካስገባን በኋላ ኮንዲሽናችን ሊሆን የሚችለው ምንድነው በደብል ኢኳል ቱ ቼክ እናደርገዋለን ማለት ነው ምን ብለን ነው ቼክ የምናደርገው ፎልስ ከሆነ ማለት ነው ምክንያቱም መጀመሪያ ሃይ ነው ስለዚህ እኛ ስንጫነው ነው ፎልስ የሚሆነው ስለዚህ ፎልስ ሲሆን እኛ ስንጫነው ይሄንን አድርግ ምንድነው የሚያደርግልን ዲጂታል ራይት ምን አድርግልን ማን ፒን ላይ ነው ዲጂታል ራይት ምን እንዲጻፍ የፈለግነው የኤልኢዲ ፒን ላይ ነው ስለዚህ ኤልኢዲ ፒን ኮማ አድርገን እሱ ላይ ምንድነው መጀመሪያ የምንጽፍበት ሃይ ነው ስለዚህ ሃይ ብለን እንጽፋለን ዜን በመሐከሉ ዲሌይ ካልን በኋላ መልሰን ዲጂታል ራይት ስቴትመንት ተጠቅመን ደግሞ ሎ እናደርገዋለን ማለት ነው ስለዚህ በዚህ መሐከል ምን ጽፎ ቫልዩ ስንት ይሁን ጀስት እንበልና 100 እንበለው 100 ሚሊ ሰከንድ ማለት ነው ዜን ይሄንን ዲጂታል ራይት ስቴትመንታችንን ተጠቅመን መተን እዚህ ውስጥ መልሰን ፔስት እናደርግና እዚህ ጋር ሎ እንለዋለን ማለት ነው ኦኬ ዜን ከዚህ በኋላ ምንድነው ትንሽዬ ደግሞ ዲሌይ መስጠት አለብን ስለዚህ እዚህ ጋር አምጥተን ፔስት እናደርጋለን ማለት ነው ኦኬ ናው ሁለቱን ስቴፖች ጨርሰናል መጀመሪያ ኮንዲሽናችንን ቼክ ማድረግ አለብን ከዛ በኋላ ስቴትመንታችንን መጻፍ አለብን ከዛ በኋላ ደግሞ የሚቀረማን ነው አፕዴት ማድረግ አለብን አፕዴት ደግሞ የምናደርገው እንዴት ነው ፑሽ በተኑ ያለበትን ስቴት ማወቅ አለብን ስለዚህ በተን ስቴትን አምጥተን እዚህ ጋር ፔስት እናደርጋለን ማለት ነው ያለበለዚያ ይሄንን ካደረግን ግን ለምሳሌ መጀመሪያ ኦፍ ነበረ ተጫነው ኦን ነው የሚሆነው ከዛ በኋላ እኛ ብንለቀውም ኦን ነው ሆኖ የሚቀረው ይሄንን ስቴት አፕዴት ካላደረግን ማለት ነው ስለዚህ ኤቭሪ ታይም አፕዴት ማድረግ አለብን ማለት ነው ዜን ከዚህ ሉፕ ውስጥ ከወጣ በኋላ ደግሞ ምን እንዲሆን ነው የምንፈልገውኛ ዲጂታል ራይት ስቴትመንትን ተጠቅመን ሎ እንዲሆን ነው የምንፈልገው ስለዚህ ይሄንን ኮፒ እናደርግና እዚህ ጋር ፔስት እናደርጋለን ማለት ነው ናው ፔስት አደረግን ማለት ነው ኦኬ አሁን ይሄንን ጽፈን ጨረስን ማለት ነው ናው ግን ስቴቱን በሲሪያል ሞኒተር ዲስፕሌይ ለማድረግ የግዴታ serial.print ስቴትመንት እንጠቀምና ያለበትን ስቴት እንናገር ያ ማለት ዋይል ሉፕ ውስጥ ነን ወይስ ከዋይል ሉፕ ውጪ ነን የሚለውን ነገር እንዲነግረን ማለት ነው ስለዚህ serial.print ግን ኤቭሪ ታይም ኒው ላይን ሰርች እንዲያደርግልኝ ኤልን ብዬ በብራኬት ዘጋና እዚህ ውስጥ መጥቼ በደብል ኮቴሽን ምንድነው ማረጋው ኢንሳይድ ዘ ሉፕ ነው ልበለው ከዛ ይሄንን ጽፋለሁ ማለት ነው ይሄንን ካደረኩኝ በኋላ ደግሞ መልሼ አውትሳይድም ሲሆን ደግሞ ያለበትን ስቴት ግዴታ ለማወቅ መጥቼ እዚህ ጋር outside the loop የሚለውን ነገር ጽፋለሁ ማለት ነው ኦኬ እዚህ ጋር መጥቻው ምንድነው ምለው outside the loop ነው ማለት ነው outside the loop ኦኬ ይሄንን ጨረስኩኝ ማለት ነው ስለዚህ ይሄንን ካደረግን በኋላ ምንድነው የምናደርገው ጀስት አፕሎድ ማድረግ ነው የሚጠበቅብን ስለዚህ አፕሎድ እናድርገዋለን ኦኬ አሁን አፕሎድ አድርገናል ዜን ሲሪያል ሞኒተራችንን እንከፍታለን አት ዘ ሴም ታይም ደግሞ ሰርኪዩታችንን መመልከት እንችላለን ማለት ነው አሁን ሰርኪዩቱን እንደምንመለከተው እኔ ፑሽ በተኑን አልተጫንኩትም እያነበበልኝ ያለው ነገር ምንድነው outside the loop ነው ያለኝ ነው ግን if now አሁን እኔ ፑሽ በተኑን ብቻ ነው የሚያነብልኝ ቫልዩ ሊሆን የሚችለው inside the loop ብሎኝ ከእንደገና ደግሞ ኤልኢዲውን ብሊንክ እያደረገ ነው ሊሆን የሚችለው ማለት ነው ኦኬ ስለዚህ አሁን የጻፍነው ኮድ በትክክል እየሰራ ነው ማለት ነው አሁን እንደምናየው ይሄው inside the loop እያለኝ ነው ከእንደገና ደግሞ ኤልኢዲውን ብሊንክ እያደረገ ነው ማለት ነው ብለቀው ደግሞ ስዊቹን ሊሆን የሚችለው ምንድነው outside the loop ነው ከእንደገና ደግሞ ኤልኢዲውን ጠፋ ማለት ነው ኦኬ ስለዚህ ዛሬ በዚህ ቪዲዮ ቱቶሪያል ዋይል ሉፕን ተጠቅመን እንዴት አድርገን አንድ ነገር በተደጋጋሚ መስራት እንደምንችል አይተናል በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው
ይህንን ቪዲዮ ከወደዱትና ጠቃሚ ነው ብለው ካሰቡ ሰብስክራይብ የሚለውን በተን እና የደወል ምልክቱን በመጫን ቻናሉን ይቀላቀሉ። በተጨማሪም ሼር በማድረግ ለሌሎች አጋሩ።